ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናክረን ይዘን ቀረብን። አበይት ነጥቦችን እናስቀድም። በራያ ወረራ መፈጸሙን ተከትሎ ከትላንት ጀምሮ 970 የሚሆን የራያና አካባቢው ሚሊሻ ፋኖን መቀላቀላቸው ተነገረ። በምሪው ዳጁ የሚመራው የምስራቅ አማራ ፋኖ የአማራ ህዝብ ደመኛ ጠላቶቹን አምሮ በመታገል ዘላቂ ነጻነቱን እንዲያረጋግጥ በማለት ጥሪ ያቀረበ ሲሆን ይህንን ወረራ በዋናነት እያስፈጸመ ያለው በአዴን ነው ብሏል። መግለጫውን በዝርዝር ይዘናል። የወልዲያ ከተማ ንግድ ቢሮ ኃላፊ መኖሪያ ቤታቸው በቦምብ መደብደቡ ተሰማ። የንግድ ቢሮ ኃላፊው ሰሞኑን እንደ ከተማ አስተዳደር ህዝቡን አስገድደው መንግስትን የሚደግፍ ሰልፍ ለማስደረግ ያደረጉት ሙከራ በፋኖ ተስተጓጉሎ በመቅረቱ ክፉኛ ተበሳጭተው ሌላ እንቅስቃሴ ጀምረው ነበርም ተብሏል። ዝርዝሩን እንመለከታለን። በሊቢያ ለታገተ ወጣት ቤተሰቦቹ 700 ሺህ ብር ከከፈሉ በኋላ አጋቾቹ እንደገና 400 ሺህ መጠየቃቸውን ልጃቸው የታገተባቸው አባት ገለጹ። ሰሞኑን በተደጋጋሚ ልጆቻቸው በሊቢያ የታገቱባቸው ወላጆች የመሬትን ባል ሲያፈሱ እየተስተዋለ ነው። አሁንም ከሊቢያ የተሰማውን አሳዛኝ መረጃ የምናስደምጣችሁ ይሆናል። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ በሶማሌ ክልል 21 ወረዳዎች ስለታየው የኮሌራ በሽታ እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የሰሜን ወሎ ዞን ዋና መቀመጫ የሆነችው የወልዲያ ከተማ ንግድ ቢሮ ኃላፊ መኖሪያ ቤታቸው በቦምብ መደብደቡ ተሰማ። የወልዲያ ከተማ ንግድ ቢሮ ኃላፊ ሆኖት አቶ መስፍን አምባቸው መኖሪያ ቤት ሚያዝያ 4 ቀን 2016 ዓ.ም ተመረተ። ለሚያዝያ 5 አጥቢያ ሌሊት ላይ ባልታወቁ አካላት በቦምብ ተደብድቦ ማደሩን የአማራ ድምጽ ሚዲያ ዘግቧል። የንግድ ቢሮ ኃላፊው ሰሞኑን እንደ ከተማ አስተዳደር ህዝቡን አስገድደው መንግስትን የሚደግፍ ሰልፍ ለማስደረግ ያደረጉት ሙከራ በፋኖ ተስተጓጉሎ በመቅረቱ ክፉኛ ተበሳጭተው ነበርም ተብሏል። በዚህም ሰልፉ መስተጓጉሉን በሚመለከት ከተማ አስተዳደሩ ሚያዝያ 4 ቀን 2016 ዓ.ም ተመረተ ባደረገው ግምገማ ላይ እጃቸውን አውጥተው እንዴት ወልዲያ ከተማ መንግስትን የሚደግፍ ሰልፍ ሳይደረግ ይቀራል? ክልሉ ሳይሰድበንና ሳይወቅሰን በአስቸኳይ ድጋሚ ሰልፍ መጥራት አለብን የሚል ሐሳብ ሰንዝረው እንደነበርም ነው በስብሰባው ተሳትፎ የነበሩ አካላት ተናገሩ የሚለው ዘገባው። አቶ መስፍን ከተማ አስተዳደሩ በጠራው ግምገማ ላይ የተጠቀሰውን ሐሳብ በሰነዘሩበት ለት ምሽት ላይ መኖሪያ ቤታቸው በቦምብ የተደበደበ ሲሆን በሳቸውና በቤተሰባቸው ላይ የከፋ ጉዳት ባይደርስም በንብረት ላይ መጠነኛ ጉዳት አጋጥሟቸዋል ተብሏል። በመጨረሻም አቶ መስፍን በኔ ሰተት ልጆቼን አስጨርሼ ነበር አይለምደኝም ብለዋል ነው የሚለው ከምንጭ ሰማሁኝ የሚለው የአማራ ድምጽ ሚዲያ ዘገባ። የአቶ መስፍን አምባቸው የተዳራ ጋር ባለቤታቸው አቶ መስፍን ከመንግስት ጋር በመወገኑና ቢመክሩት አልሰማ በማለቱ ልጆቼን በቦምብ አስገድሎብኝ ነበር በሚል የትዳር ፍቺን ጠይቀዋልም ተብሏል። ላጋቾቹ 700 ሺህ ከከፈልኩ በኋላ እንደገና 400 ሺህ ጠየቁኝ ብለዋል። በሊቢያ ልጃቸው የታገተባቸው አባት በአዲስ አበባ ከተማ በካሜራማን የሥራ ዘርፍ ተሰማርቶ ይሰራ የነበረው አብርሃም አማረ የተባለው ወጣት ህይወቱን ለመለወጥ ወደ ውጭ እየተሰደደ በነበረበት ወቅት በሊቢያ በደላሎች እንደታገተባቸው አጋቾቹ ልጁን ለመልቀቅ 950 ሺህ ብር እንደጠየቋቸው የታጋች አባት አቶ አማራ ዓለም መግለጻቸውን ከሁለት ሳምንት በፊት ተዘግቦ ነበር። የታጋቹ አባት በወቅቱ ሲናገሩ አጋቾቹ ያሰቃዩት ነው፣ ዱብዳኔ ወረደብኝ፣ ወደ 950 ሺህ ብር ጠይቀዋል፣ ልጄ በአንድ መጋዘን ወደ 200 ሰዎች ታጎረን የሚለው ማለታቸውም ተዘግቦ ነበር። አሁንስ የታጋቾቹ ጉዳይ ከምን ደረሰ በሚል ተጠይቀው አቶ አማራ ዓለም ሲመልሱ ታዲያ ላጋቾቹ 700 ሺህ ከከፈልኩ በኋላ እንደገና 400 ሺህ ጠየቁኝ ብለዋል። ባለፈው ጎረቤቶች፣ ወዳጅ ዘመዶች፣ በጎ አድራጊዎች ተባብረው ገንዘብ ተሰባሰበልኝ፣ እግዚአብሔር ይመስገን ብዬ ከታሰረበት ወጣልኝ ብዬ አሁን እንደገና ወደዚህ ወደ ኢትዮጵያ መመለስ አይችልም ተብሎ እንደገና 400 ሺህ ብር ደግሞ ተጠይቀናል ሲሉ አክለዋል። ከዚህ በፊትም በተገለጸው መሰረት አጋቾቹ ታጋቹን ለመልቀቅ እንዲላክላቸው ጠይቀው የነበረው 950 ሺህ ብርን ቀንሰውላችሁ ነው ወይ 700 ሺህ ብር የላካችሁ ተብሎ ለቀረበላቸው ጥያቄ ቀንሰውላቸው እንደነበረ ገልጸው አሁን ከተጠየቁት 400 ሺህ ብር ጋር ሲደመር ግን በአጠቃላይ ደላሎች የጠየቋቸው ገንዘብ መጠን ከአንድ ሚሊዮን በላይ እንደሆነ አስረድተዋል። አሁን 400 ሺህ ብሩን ላኩ የተባሉት ለምን እንደሆነ ተጠይቀው በሰጡት ምላሽ ልጁ ወደ ጣሊያን እንዲሻገር በሚል ሊቢያና ጣሊያን ያሉ ደላሎች ገንዘቡን እንደጠየቋቸው
ልጃቸው አሁን ትሪፖሊ ከተማ ውስጥ እንደሚገኝ ገንዘቡ ካልገባ አደጋ ሊገጥመው እንደሚችል ልጃቸው ጭምር እንደነገራቸው ያስረዱት ድጋሚ ተጠየቀውን 400 ሺህ ብር አሟልቶ ለመላክ 150 ሺህ ብር እንደጎደላቸው የታጋቹ አባት ተናግሯል። ዘገባው የቲክፋ ኢትዮጵያ ነው። በትራፊክ አደጋ ያምሰው ህይወት ማለፉን ፖሊስ አስተውቋል። በደቡብ ምዕራብ ኢትዮጵያ ህዝቦች ጫና ወረዳ ቦባበላ በተባለ ቀበሌ ዛሬ ሚያዝያ 8 ቀን 2016 ዓ.ም ተመረጠ ከጧቱ 3 ሰዓት ተኩል ከዋቻ ወደ ቦንጋ በመጓዝ ላይ የነበረ የህዝብ ማመላለሻ ዶልፊን ከሚዛን ወደ አዲስ አበባ ከሚጓዝ ሲኖትራክ ተሳቢ ጋር በተፈጠረ ግጭት ያምሰው ህይወት ማለፉን የክልሉ ፖሊስ ኮሚሽን አስተውቋል። በአደጋው በ13 ሰዎች ላይ ቀላልና ከባድ ጉዳት ደርሷል። ተጎጆች ወደ ህክምና መላካቸውም የተገለጸው ፖሊስ ያደጋውን መንስኤ ያጣራው ነው ያለ ሲሆን የጫና ወረዳና የዋቻ ከተማ ኗሪዎች ተጎጆችን ወደ ህክምና በማድረስ ላሳዩ ትብብርም የክልሉ ፖሊስ ምስጋና አቀርቧል። በሶማሌ ክልል 21 ወረዳዎች ላይ ኮሌራ በሽታ እንደታየ ተገልጿል። በውሃ በክለት ምክንያት ከሰባ በላይ ሰዎች በኮሌራ በሽታ ህይወታቸው እንዲያልፍ ምክንያት መሆኑን ነው የተነገረው። የኮሌራ በሽታ ስርጭት በከፍተኛ ሁኔታ መጨመርና የሰባ ሰዎች ህይወት ማለፉን ሴቭ ዘ ቺልድረን ባወጣው ሪፖርት አስተውቋል። የኮሌራ በሽታን ለመከላከልና ለመቆጣጠር ምን አይነት ስራዎች እየተሰሩ ነው በሚል በህፃናት አድን ድርጅት ወይም ሴቭ ዘ ቺልድረን በኩል የመድኃኒትና መሰል ድጋፎች ምን ያህል ተደራሽ እየሆኑ እንደሆነ በሶማሌ ክልል የድርጅቱ ዳይሬክተር አቶ አብዱረዛቅ አህመድ ተጠይቀው ነበር። ዳይሬክተሩም በመላሻቸው በክልሉ የኮሌራ በሽታ ስርጭት በ21 ወረዳዎች ላይ በስፋት እየተስተዋለ እንደሚገኝ ገልጸዋል። የመድኃኒት የውሃ ማከሚያና መሰል ድጋፎች እየተደረጉ ነው ብለዋል። በክልሉ የሚገኙ ገጠራማ አካባቢዎች ላይም የንጹህ መጠጥ ውሃ ችግር መኖሩ የበሽታው ስርጭት መጠን እንዲጨምርና ለበርካቶች ሞት ምክንያት እንዲሆን አድርጎታልም ሲሉ ተናግረዋል። የኮሌራ በሽታ በ41 የክልሉ ወረዳዎች የስርጭት መጠኑ በከፍተኛ ደረጃ እየጨመረ ቢሆንም አሃዛዊ መረጃው ግን ይህ ዘገባ አስከተናቀረበት ሰዓት ድረስ ወደ 21 ማሽቆልቆሉን አቶ አብዱረዛቅ ተናግረዋል ሲል አሃዱ ራዲዮ ዘግቧል። በአዲስ አበባ የሚገኙ ድሮች እንዲመዘገቡ የሚያስገድድ ረቂቅ መመሪያ ወጥቷል። የአዲስ አበባ ሴቶች ህፃናትና ማህበራዊ ጉዳይ ቢሮም በከተማው ውስጥ የሚገኙ ድሮች እንዲመዘገቡ የሚያስገድድ ረቂቅ መመሪያ ማውጣቱን አስተውቋል። በአዋጅ ቁጥር 74/2014 የወጣውን የድሮች አዋጅ በ84/2016 ተሻሽሎ ለማስፈጸሚያ ረቂቅ አዋጅ ተዘጋጅቶለታል ተብሏል። መመሪያው እድሮች ቀብር ከመስፈጸም ባለፈ አባሎቻቸውን እንዲያገለግሉ ከመንግስት ጋር በቅርበት እንዲሰሩ አባሎቻቸውን እንዲያበዙና ህጋዊ ሆነው እንዲንቀሳቀሱ ያግዛል የሚል ምክንያት ተሰጥቷል። እድር ያለው ማህበራዊ ፋይዳ ትልቅ በመሆኑ በዩኔስኮ ለማስመዝገብም ይሰራል የተባለው የድሮችና የድር ምክር ቤቶች የመዝገባና የድሳት አሰጣጥ መመሪያ 151/2016 ላይ ከባለድርሻ አካላት ጋር ውይይት እየተካሄደበት ነው። የአማራ ህዝብ ደመኛ ጠላቶቹን አመሮ በመታገል ዘላቂነቱን ሊያረጋግጥ ይገባል ሲል የምስራቅ አማራ ፋኖ ህዝብ መግለጫ አውጥቷል። ባለፉት 50 አመታት አማራን የመስበር ፖለቲካ በሰፊው እንደተሰራም በዚህም አማራን በህዝብ ብዛት ቁመቱን በመቀነስ በግዛት ወሰንም ግዛቱን መቀማት በኢኮኖሚያዊ አቅም ጥሪቱን በመውረስና በመዝረፍ በሀገር ግንባታ ተሳትፎ ሂደትም ከማግለል አልፎ አጠቃላይ ህዝባዊ አቅሙን በመምታት አማራን ለማጥፋት ከሁለት ትውልዶች በላይ እንደተሰራበት የምስራቅ አማራ ፋኖ ህዝብ በመግለጫው ላይ ተክሷል። ይህን ለዘመናት የቀጠለ የጥፋት ፕሮጀክትን ለ33 አመታት በውክልና ያስቀጠለው ባዴን አማራን ለመስበር በተደረጉ ጥረቶች ሁሉ ቀዳሚው ተዋናይ ሆኖ የህዝባችን ደመኛ ጠላት መሆኑን ደጋግሞ አሳይቶናልም ብሏል መግለጫው። ትላንት የትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይም ህውሃት አገልጋይ ዛሬ ደግሞ የኦህዴድ ብልጽግና አሽከር ሆኖ አማራን የመስበር የጥፋት ፕሮጀክት አስፈጻሚ ሆኖ የቀጠለው ባዴን የአማራ ህዝብ በከፈለው መስዋዕትነት ያስመለሳቸው ግዛቶቹን ከጠላቶቹ ጋር በአይን ጥቅሻ በመግባባት ለዳግም ባርነት አሳልፎ እየሰጠው ይገኛል ሲል ነው የምስራቅ አማራ ፋኖ ህዝብ በመግለጫው የአማራ ብልጽግና ፓርቲን የወቀሰው። የእዙ መግለጫ ሲቀጥልም የሚከተለውን ይመስላል። ለ30 አመታት በተህነግ ወረራ ስር የነበሩት ራያ ኦፍላኮረም ወልቃይት ጠገዴና ጠለምት ነጻ የወጡ ታሪካዊ የአማራ ርስቶች ቢሆኑም በኦህዴድ ብልጽግና ፍላጎት ለቅኝ ገዢው ተህነግ ዳግም አሳልፎ እየሰጠ ያለው የአማራ ህዝብ የምንጊዜም ጠላት የሆነው ባዴን ብልጽግና ነው። ይህን ለማስፈጸም በሰሜኑ ጦርነት ባለውለታ የነበሩ አደረጃጀቶችና ተቋማትን የመበተንና የማፈራረስ ስራዎች ተሰርተዋል። መቼውንም ቢሆን ታሪክ የማይዘነጋው ጀብዱ የፈጸመውን የአማራ ልዩ ኃይልን በከንቱ ያፈረሰው
የአማራ ህዝብ መዳኛ መስመር ሆነው የአማራ ፋኖ ላይ የብልጽግና ጦር ያዘመተው የአማራ ተቆርቋሪዎችን በአካል በስነ ልቦናና በኢኮኖሚ የማድቀቅ ዘመቻ እንዲሁም ሌሎችን ችግሮች የከፈተውን አማራን ለመስበር ጊዜው አሁን ነው በሚልምነት ነው። የአማራ ህዝብ የገጠመውን የህልውና አደጋን በመቀልበስ ህልውናውን ለማስከበር ቆራጥ ተጋድሎ ማድረጉን ተከትሎ አገዛዙ ተፍረክርኮ ሊወድቅ ጫፍ ላይ ደርሷል። አማራ በተጋድሎ ሊሰብሩት ያሰቡትን እንደ ጎመን እየቀነጠሰ እንደ አረም እየነቀለ እንደ ቆሻሻ ከየመንገዱ ያጸዳ ወደማይቀረው የድሉ ጫፍ በሚገሰግስበት በዚህ ታሪክ መጣጣፊያ ምዕራፍ ላይ ከኋላው ለማስወጋት ራያና አካባቢው በተህነግ ወራሪ ዳግም እንዲወረር ተደርጓል። ባለፈው መጋቢት 19 ቀን 2016 ዓ.ም ምህረት ባበርገሌ ጻታ ኮረምና በራያ ለማጣ ቀበሌዎች ጭጓራ ኮሲም ማሮ አዲየ ደጋ የሚገኘው ህዝባችን ያብይ አህመድ ሰራዊት ድጋፍ ባለው መልኩ በተህነግ ታጣቂዎች ዘረፋ ድጋፍና ወረራ ሲፈጸም መንግስት ተብዩ ያደረገው አንዳሽ ነገር አልነበረም። በመቀጠል መጋቢት 20 ቀን 2016 ዓ.ም ምህረት በአዲስ መልክ ራያ ባለው ረዳ ቀበሌዎች ውስጥ ዶዶታ ማሩ ዳራይታ ባሶ ጦርነት ሲከፈት በተመሳሳይ ሁኔታ የብልጽግና ሰራዊት የሽፋን ድጋፍ ሰጥቷል። ይህ ቅንጅታቸው ያደገ መጥቶ ሚያዝያ 6 እና 7 የራያ ለማጣ ማራ ግዛት ላይ ዳግም ወረራ ፈጽሟል። ተህነግ ይህን ወረራ ይፈጸመው በአብይ አህመድ ፈቃድ በባዕዴን ታዛዥነት እንደሆነ የምስራቅ አማራ ፋኖ ያምናል ይላል መግለጫው። የዙ መግለጫ እንዲህ ሲል ይቀጥላል። የምስራቅ አማራ ፋኖ ከዚህ ቀደም ከተህነግ ጋር በተደረገው ጦርነት ከፊት ተሰልፎ በከፈለው መስዋዕትነት እዙ በተሰማራበት ቀጠና ያለው ራያ ኮረም ቀጠና ነጻ እንዲወጡ ያንበሳውን ድርሻ ወስዷል። ዛሬም የአማራን ህዝብ ለማጥፋት ኦህዴድ ብልጽግና በከፈተው ጦርነት ከሌሎች ወንድም የፋኖ አደረጃጀቶች ጋር በመናበብ የህልውና ትግሉን በመምራት ላይ ይገኛል። ይሁን እንጂ የአማራ ህዝብ የህልውና ትግል የማይቀለበስ ደረጃ መድረሱን ተከትሎ ከጀርባችን እንድንወጋ ከታሪክ የማይማረውን ተህነግ ለዳግም ወረራ ራያና አካባቢው እንዲወር ተደርጓል። እንደ ምስራቅ አማራ ፋኖ በአማራና በትግራይ ህዝብ መካከል ዳግም ወደ ግጭት ላለመግባት ከፍተኛ ጥንቃቄ ስናደርግ ቆይተናል። አሁንም ጥንቃቄ ማድረጋችንን እንቀጥላለን። ይሁን እንጂ በተህነግ ተደጋጋሚ የስለት ስህተት የራያ አማራ ህዝባችን ለዳግም ባርነት ተላልፎ እንዲሰጥ አንፈቅድም። የራያ አማራ ህዝብ የመጥፋት አደጋ ውስጥ መሆኑን እንድትረዱ ያሳስብን ታሪካዊ የትግል ጥሪያችንን እንደሚከተለው እናስተላልፋለን ብሏል። ዙም ከዚህ ቀጥሎ ያሉትን የትግል ጥሪዎችንም ማስተላልፏል። አንደኛ፣ የአማራ ህዝብ በባዕዴን መሪነት የሚመጣው ውርደት እንጂ ነጻነት የሌለ መሆኑ ካወቀ ሁሉ አድሯል። ይሁን እንጂ በዋና ዋና ከተሞች የሚታየው መዘናጋት ዋጋ የሚያስከፍልን በመሆኑ ዘላቂ ነጻነቱን ለማረጋገጥ ፍጹም መራራ ትግል በማድረግ ትግሉን ማቀጣጠል አለበት። የአማራ ህዝብ በመስዋዕትነቱ ወደ እናት ግዛቶቹ የመለሳቸው እነ ራያ ወልቃይትን አሳልፎ እየሰጠ ያለው ባዕዴን ገጠር ከተማ ሳይል የፈራረሰ መዋቅሩን ጨርሶ ግብዓተ መሬት ለማስገባት ሁሉም በያለበት እንዲፈነን ወይም ፋኖ እንዲሆን የትግል ጥሪያችንን እናቀርባለን። ሁለተኛ፣ የትግራይ ህዝብ ከአማራ ህዝብ ጋር እስከ መጨረሻው ድረስ ደም ከመቃባት ይልቅ ሁኔታዎችን ቆም ብሎ እንዲመለከት ጥሪያችንን እያቀረብን ሁልጊዜም ቢሆን መሬት ላይ ያሉ ሁኔታዎችን የመገምገም ችግር ያለበት በዚህ የስለት ስህተት የተከበረውን የትግራይን ህዝብ ዋጋ ያስከፈለ ያለው ተህነግ የጀመረው የወረራ እንቅስቃሴ በጊዜ ካልተገታ ውሎ አድሮ የትግራይን ህዝብ የበዛ ዋጋ እንደሚያስከፍለው አውቆ ድርጅቱ ከዚህ ራስን የማጥፋት ተግባር እንዲታቀብ ያሳስብን የተከበረው የትግራይ ህዝብ ከፍታዊው የአማራ ህዝብ ትግል ጎን እንዲቆም ጥሪያችንን እናቀርባለን። በዚህ አጋጣሚ በቀደመው ጦርነት የተፈጠረውን ሁለንተናዊ ቀውስ መፍታት የሚያስችል የህዝብ ለህዝብ መተማመኖችን የሚያሳድር ነገን አሻግሮ የሚመለከት ያጭር የመካከለኛና የረጅም ጊዜ የመፍትሄ ሐሳቦችን መጠቆም ከአማራና ከትግራይ ሊሂቃን የሚጠበቅ እንደሆነም ማሳሰብ እንወዳለን። ሶስተኛ፣ የአማራ ህዝብ የገባበት የህልውና ጦርነት ተገዶ ስለመሆኑ ከመላው ኢትዮጵያ ህዝብ የተሰወረ አይደለም። የአማራ ህዝብ የጅምላ ግድያና መፈናቀል የኢትዮጵያ ሀገረ መንግስት ህልውና አደጋ ውስጥ የሚከት ብሔራዊ የደህንነት አደጋ መሆኑን መላው የኢትዮጵያ ህዝብ በተግባር ያየው ነው። ይህን ብሔራዊ አደጋ ለመቀልበስ የምናደርገውን ፍትሃዊ ትግል በመደገፍ መላው ኢትዮጵያውያን ከጎናችን እንዲቆሙ ጥሪ እናቀርባለን። አራተኛ፣ በአገዛዙ መዋቅር በተለይም በጸጥታና ደህንነት ውስጥ ያላችሁ የአማራ ተወላጆችና የአማራ ትግል አጋር ሆናችሁ የኢትዮጵያ ልጆች ሁሉ ከዚህ የደም ግብር ከለመደ ጦርነትን የስልጣኑ ማስቀጠያ ካደረገ አገዛዝ ነጻ ወጣችሁ ህዝባዊ ትግላችንን እንድትቀላቀሉ ጥሪያችንን እናቀርባለን። ከትላንት ምሽት ጀምሮ 970 የሚሆን የራያና አካባቢ ሚሊሻ የምስራቅ አማራ ፋኖ ዘን የተቀላቀሉ ሲሆን ይህን አራያ በመከተል በፌደራል በክልል በዞንና በወረዳ ደረጃ ያሉ የጸጥታና ደህንነት አካላት በህዝብ ትግል እየተቀበረ ያለውን አገዛዝ ጥላችሁ
ህዝባዊ ትግሉን እንድትቀላቀሉ ጥሪያችንን እናቀርባለን። አምስተኛ በሁሉም ቀጠና የምትገኙ ወንድም የአማራ ፋኖ አደረጃጀቶችና አባላት የጀመርነው የህልውና ትግል በአጭር ጊዜ ፍሬያማ ሆኗል። በዚህ ትርጉም በሚሰጥ መስዋዕትነታችን ያገዛዙን መዋቅር በመናድ ነጻ መሬት መፍጠር ተችሏል። ሆኖም ግን ትግሉ ከዚህ በመረረ መልኩም ተጠናክሮ መቀጠል አለበት። በመሆኑም ከበባው ውስጥ የገባው የአማራ ህዝብ ከበባውን በመስበር ዘላቂ ነጻነቱን ለማስከበር ከያቅጣጫ የተከፈተውን አማራዊ ጥቃት በአንድነት ለመመከት ከመቼውም ጊዜ በላይ በአንድነት በመቆም ለበለጠ ግዳጅ ዝግጁ እንድትሆኑ ጥሪ እናቀርባለን። ስድስተኛ ዓለም አቀፉ ማህበረሰብ የተህነግን ወረራ በመውገዝ አከባቢው ወደ ማያባራ ቀውስ እንዳይገባ አስፈላጊውን ክትትል እንድታደርጉ ይህንንም የአማራ ዲያስፖራ እንደተለመደው የትግሉ አካል አድርጎ ሁኔታዎችን ለዓለም አቀፉ ማህበረሰብ እንዲያስረዳ የትግል ጥሪያችንን እናቀርባለን ሲል ነው የምስራቅ አማራ ፋኖ እዝ ሚያዝያ 8 ቀን 2016 ዓ.ም. ባወጣው መግለጫ የጠየቀው።